የአሜሪካ ኢሚግሬሽን ቢሮ ምን አለ መሰላችሁ? ለኮቪድ ጊዜ ያወጣነው የአስቸኳይ ጊዜ አዋጅ ከዛው ጋር ተያይዞ የመጣው አንዳንድ የአሰራር ምቹነቶች ከማርች 23 በኋላ አብቅተዋል ብሎ ነው የተናገረው። ይሄ የወጣው ማሳሰቢያ ለምን መሰላችሁ? በያላችሁበት በኮቪድ ወረርሽኝ ምክንያት ባላችሁበት ቀጠሮ ሲራዘም፣ ቀጠሮ ሲስተካከል፣ በስልክም ሊሆን ይችላል፣ በዌቢናር በቨርቹዋል የሚሉት ማለት ነው፣ በርቀት በቪዲዮ በሚያዩት ሊሆን ይችላል፣ በአካልም ሊሆን ይችላል። ዴድላይኖች ላይ ግን ወይም ቀነ ገደቦች ላይ በምታመለክቷቸው ማመልከቻዎች፣ በምታስገቧቸው ሰነዶች፣ በምትሰጡት ቃል እና ምስክርነት፣ ሌሎችም ፍሌክሲቢሊቲ ነበረ ማለት ያመቻቹላችሁ ነበረ። ኮቪድ ስለመጣ ብለው የአስቸኳይ ጊዜ አዋጅ ስለወጣ በሱ ምክንያት ይደረግ ነበረ። አሁን ግን እንደዚህ አይነት ማመቻቸቶች፣ ቀነ ገደቦችን ማራዘም፣ ማስተካከል የሚል ነገር የለም ብሏል የአሜሪካ ኢሚግሬሽን ቢሮ። ከዚሁ ጋር ተያይዞ አንድ ጥሩ ነገር የወሰነው ለነዚህ ለጠበቆች፣ ለጠበቃ ረዳቶች እናም ሌሎች በጥብቅና ስራ ውስጥ ላሉ በህግ ውስጥ ለሚሰሩ በተለይ በኢሚግሬሽን በስደተኞች ጉዳይ ቢሮ ውስጥ ለሚሰሩ ምንድን ነው ያሉት? ማህተማችሁን በኮቪድ ጊዜ ያወጣነው መመሪያ የሚለው ማህተማችሁን ወይም ፊርማችሁን ሪፕሮዲውስ ለማድረግ ፈቅደን ነበረ። ሪፕሮዲውስ ማለት ምን ማለት መሰላቸው? የእነሱን ቃል ልጠቀም ብዬ ነው። ኮፒ ማድረግ፣ ለምሳሌ ማመልከቻ ትሞላላችሁ፣ የኢሚግሬሽን ማመልከቻ ትሞላላችሁ። ያንን በፋክስ ልታደርጉት ትችላላችሁ፣ ወይም ስካን አርጋችሁ ልትልኩ ትችላላችሁ፣ ወይም ደግሞ ካፒ አርጋችሁ ልትልኩ ትችላላችሁ። ኦሪጂናል ዶክመንቱን ላኩልን አይሉም ነበረ በኮቪድ ጊዜ። ኮቪድ ከመጣ በኋላ ሪፕሮዲሲንግ ሲግኔቸር የሚለው ተጠቅመው ነበረ። ይሄ ህግ ቋሚ ሆኗል ነው የሚለው። ለምሳሌ በእናንተ ጉዳይ የሚመለከታችሁ ምንድን ነው? አንድ ፎርም ትሞላላችሁ፣ ማመልከቻ ትሞላላችሁ። ያንን ማመልከቻ ለጠበቃችሁ እንዴት ነው ተሞልቷ? ትክክል ነው ታሳይታለ፣ ልክ ነው ይላል። ዋናው ኦሪጂናሉን ነበረ በፖስታ መላክ የነበረባችሁ። አሁን ግን ካላችሁበት ሆናችሁ በፋክስ በካፒ ወይም ደግሞ በስካን አድርጋችሁ መላክ ትችላላችሁ። ያ ህግ ቋሚ ሆኗል ነው የሚለው። ይሄ ለበጣም ምቾት አለው ለእናንተም፣ ለአመልካቾችም፣ ለጠበቆቻችሁ በጣም ጠቃሚ ነው። እና ይሄ ህግ መቼ መሰላችሁ ቋሚ ሆነው? ጁላይ 2022 ላይ ባለፈው ጁላይ ወይም በሐምሌ ወር ላይ ቋሚ የሆነ ነው ማለት ነው። እና ወገኖቼ ይረዳችኋል፣ እነዚህ አፕዴቶች ጥሩ ናቸው። ጉዳያችሁ እንዳይራዘም፣ እንዳይበላሽ፣ እንዳይጓተትባችሁ፣ አቅጣጫው እንዳይቀይር ይረዳል ማለት ነው። መልካም